ሀሳብ ያንተ ፈቃድ በቤተ ክርስቲያናችን እንዲገለጥ እንለምንሃለን የቅዱሳን ረዴት በረከት ጸሎት አማላጅነት አይለየን አሜን ብጹ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጠቅላይ ቤተ ክነት ዋና ስራ አስኪያጅ ና የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ ብጹሀን የተከበራችሁ እዚህ ቦታ ያላችሁ የሚዲያ ሰዎች በአለም ዙሪያ የምትኖሩ የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብጽሀን አቦሊቃን ጳጳሳት የሲኖዶስ አባላት በመላ አለም በሀገር ውስጥና በውጭ ሀገር የምትገኙ ኦርቶዶክሳውያን ወገኖቻችን በዚህ ሰአት እንዲህ ባለ መልኩ በፊታችሁ ባንቀርብ ደስ ይለን ነበር ግን እንዳለመታደል ሁኖ እንደገና ለሁለተኛ ጊዜ በችግርና በመከራ እንዲሁም ደግሞ በሀዘን በፊታችሁ ና በጸሎታችሁና በምክራችሁ እንዲሁም ደግሞ በሀሳባችሁ እንድትረዱን በቤተ ክርስቲያን ስን እየለመን የእግዚአብሔር ሰላምታና የእግዚአብሔር ጸጋ የቅዱሳ አረሬት በረከት ከሁላችሁ ጋር ይሆን እንላለን በዛሬ ሁለት በዚህ ሰዓት እንዲባል ለመልኩ የቀረብ ነው በትግራይ ክልል ትግራይ በተከሰጡት ጦርነት ምክንያት በክልሉ ከሚገኙት አይጉረ ስብከት ጋር ተቋርጦ የነበረው መዋቅራዊ ግንኙነት ችግር በውይይት እንዲፈታ ቅዱስ ዩኖዶስ ተደጋጋሚ የሰላም ጥሪና በአካልም ልዑካንን በመላክ ከፍተኛ ጥረት እያደረገ ባለበት ወቅት ሌላው ቀርቶ ቅዱስ ፓትርያሪክ እንኳን ሳይቀሩ ልኡክ መርተው እርዳታ ይዘው በክልሉ መገኘታቸው የትናንት ዜና ነው ነገር ግን ለልዑካኑ ጥሪ ለቅዱስነታቸውም ክብር እንኳን ሳይሰጥ ብጽዋን አባቶች በክልሉ የሚገኙ በአይጉሮ ስብከት ባሉት የሚገኙ ህገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን በመጣስ በማዕከላዊ አኩስም ሀገረ ስብከት በርስ አድባራት ወገዳማት አኩስም ጽዮን ቤተ ክርስቲያን ሀምሌ 15 ቀን እና 16 2015 ዓ ምት የተከናወነ ህገወጥ ሲመተ የጲስቆጶሳት እንደገና እንደግመዋለን ልብስ ማልበስ ስነ በታላቋ እንዲያውም የቅዱስ ፓትርያሪኩ ሀገረ ስብከት በሆነችው ብፁ ቅዱስ አቡነ ማትያስ ፓትርያሪክ እርስ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአኩስም ተብለው በሚጠሩበት የተከናወነ ህገወጥ ሲመት ወይም ደግሞ የልብስ ማልበስ ስርዓት ለሁለተኛ ጊዜ በአንድ አመት ውስጥ በስድስት ወር ውስጥ መደረጉን በመገናኛ ብዙሀን ለማወቅ ችለናል በመሆኑም በዚህ የዶግማ የቀኖናና የአስተዳደር ጥሰት የቅዱስ ሲኖዶስ ጽፈት ቤት እጅግ በእጅጉ ያዝናል መላ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም እርግጠኛ ነኝ ሁላችንም ይህን ስንናገር ልባችን እየተሰበረ እያዘነ በጦርነት የደቀቀው ህዝባችን ከጦርነት ሳያገግም እንደገና በሌላ በመንፈሳዊ ጦርነትና ውድቀት ውስጥ መግባቱ ልባችን አሳዝኖታል በመሆኑም የዚህ የተከሰተው የዶግማና የቀኖና እንዲሁም አስተዳደራዊ ጥሰት አስመልክቶ ተዋይቶ ተገቢውን ለመወሰን ለሐምሌ 25 ቀን 2015 ዓ ም አስቸኳይ የቅዱስ ሲኖዶስ ምላተ ጉባኤ ጥሪ ተላልፏል በዚህ አስቸኳይ የቅዱስ ሲኖዶስ ጉባኤ ላይ ብፁዋን ሊቃነ ጳጳሳት በአችሁም እንዳትቀሩ በቤተ ክርስቲያን ስማደር እንላለን ይሄ የቤተ ክርስቲያን ህይወት ነው የቤተ ክርስቲያን ማንነት ነው የቤተ ክርስቲያን ዶግማ ነው ቀኖና ነው አስተዳደራዊ መዋቅር ነው ስለዚህ በዚህ ጉባኤ ላይ አለመገኘት የቤተ ክርስቲያንን ቁስል የቤተ ክርስቲያንን ውድቀት ማፋጠን ነው ብለን እናምናለንእና አደራ እንላለን የስብሰባው ቀን ሊራዘም የቻለው በውጭ አገር ክፍለ አለማት በውጩ ክፍለ አለማት ያሉት ብጽዋ ሊቃነ ጳጳሳት እና ደግሞ በሀገር ውስጥም ያሉት የመላኩ የቅዱስ ገብርኤል በአል ከነጎዲያ ይከበራል ስለዚህ ያንን በአል ለማክበር ሁሉም በየሀገረ ስብከቱ ስለሄደና እንደገና ተመልሶ ለመምጣት ትንሽ የትራንስፖርትም ችግር ይኖራል ብለን ስላሰብን ነውና በዚህ ሁላችሁም ይህንን አገልግሎቱ እንደጨረሳችሁ በሀያ አምስት ቀን ሁላችሁም ከዚህ መንበረ ፓትርያሪክ ግቢ እንድትገኙ አደራ እንላለን በየደረጃው ያሉ ያላችሁ የቅድስት ቤተክርስቲያን የስራ ሀላፊዎችና ሊቃውንተ ቤተ ክርስቲያን እንዲሁም ምመናን ካሁን ቀደም በቤተ ክርስቲያናችን ላይ በደረሰው ፈተና ሀዘን ብዙዎቻችሁ አካላችሁ ጎድሏል ስራታቸዋል ተባራችኋል ተፈናቅላችኋል እስከ ዛሬ ድረስ እንኳን ወደ ስራ ያልተመለሳችሁ እንዳላችሁ እናውቃለን ሌሎቻችሁም የትናንቱ ቁስል ገና በልባችሁና ባይምሯችሁ ውስጥ እንዳለ እናውቃለን እኛም እንደዚሁ ሀዘናችን ጭንከታችን ገና አለቀቀም ባለፈው ቤተ ክርስቲያንን ያሻግራል ብለን ባደረግነው ነገር አንዳንድ ቅሬታ እንዳለም እንሰማለን ግን ያንንም ተቀብለን እናንተም ትረዱን አላችሁ ብለን ነው ያደረግነውና ያንንም እንደምታደርጉልን እያመን እስካሁን ባደረጋችሁት ከቤተ ክርስቲያን በቆማችሁት በደማችሁት ባነባችሁት በጸለያችሁልን በደገፋችሁን ሁሉ እያመሰገን አሁንም በደረሰው ፈተና እንግዲህ የአገሪቱ መከራ ነው ብለን ነው የምናስበው ሌላ ትርጉም ልንሰጠው አንችልም ምድሪቱ ከተሸከመችው መከራ እንደገና ሌላ መከራ ነው ብለን ነው የምናስበው እንዳሁን ቀደሙ ሁሉ በሀዘናችሁ በጸሎታችሁ ከቤተ ክርስቲያናችሁ ጎን ጸንታችሁ እንድትቆሙ ጥሪያችን እናስተላልፍላችኋለን እንደምታደርጉትም እናምናለን በመላው አለም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች የቅዱስ ሲኖዶስ ምላተ ጉባኤ በጉዳዩ ላይ ተወያይቶ ተገቢውን ውሳኔ እስከሚሰጥ ድረስ ሁላችሁም በትዕግስት እንድጠብቁን በትትና እንጠይቃችኋለን ምክንያቱም ብዙ ማስተዋል የሚጠይቅ ብዙ ጸሎትን ትግስትን የሚጠይቅ ስለሆነ አብራችሁ በጸሎት እየተጋችሁ ቀን እስኪደርስ ድረስ በትዕግስት እንድጠብቁ እናሳስባለን ሌላ አስቸኳይ ነገር ካለ እንደዚሁ እንገልጽላችኋለን ምንም እንኳን ለቅዱስ ሲኖዶስ አባላት በሙሉ ጥሪ በደብዳቤ የተላለፈ ቢሆንም የመልእክቱ በፍጥነት መድረስ ካለው ስጋት አንጻር የችግሩን ተደጋጋሚነትና አሳሳቢነት ከግምት ውስጥ በማስገባት በሀገር ውስጥም ሆነ በውጩ ዓለም አለማት የምትገኙ ብፁዋን አቦሊቃና ጳጳሳት የቅዱስ ሲኖዶስ አባላት በሙሉ ሐምሌ 25 ቀን እስከ ሐምሌ 25 ቀን ድረስ 2015 ዓ.ም ድረስ ተጠቃላችሁ ወደ እንትገቡ በእንትገቡ በጥብቅ ደራሽ እንዲሆን መልእክቱን በማስተላለፍ ሀላፊነታችሁን እንትወጡ በቤተክርስቲያን ስም አደራ እንላችኋለን በዚህ አጋጣሚ የኢትዮጵያ አየር መንገድም በ በመላ አለም ያሉ ብፁዓን ሊቃነ ጳጳሳት በሚጠይቋችሁ ጊዜ እንደስካሁኑ ድረስ የዛሬ ስድስት ወር እንዳደረጋችሁልን አሁንም ቅድሚያ ትኬት እንድሰጡልን አደራ እንላለን ዛሬም እኔ በእናንተ ቸርነት ነው ከፍራንክፈርት የመጣሁት በአስቸኳይ ሰታችሁኝና በዚህም ምስጋና ያን አቀርባለሁ ለምታደርጉልን ትብብር ሁሉ እናመሰግናለን እንግዲህ እንደገና ላለው በጸሎታችሁ በምክራችሁ በሀሳባችሁ እርዱን ሌላውን ደግሞ እኛ የምንችለውን እናረጋለን እስቲ የዚህ ተጨማሪ ነገር እንዳለ ብፁ አባታችን ትንሽ ይጨምሩበታል ማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ብፁዕ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ና የኒውዮርክ ሀገረ ስብከት ሊቀ በሀገር ውስጥም ከሀገር ውጭም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች በሙሉ ከሁሉ አስቀድሞ ልውል እግዚአብሔር በሁሉም ነገር አጽንቶ በረዴቱም ጠብቆ ከዚህ ሰዓት ስላደረሰን ክብርና ምስጋና ለርሱ ይሁን እያልኩ በየጊዜው ቤተ ክርስቲያን በሚደርስባት ፈተናና ሀዘን ሁሉንም በትግስት በመቀበል በጸሎት ወደ እግዚአብሔር የምትማልዱ በሀሳብ ለቅድስት ቤተ ክርስቲያን አንድነት የምትጥሩ የምትጮሁትን ሁሉ በቤተ ክርስቲያን የተዋስም እያመሰገንኩ ዛሬም የቤተ ክርስቲያን ጠባቂ በደሙም የመሰረታት ቤተ ክርስቲያን እንድትለያይና እንድትበታተን ስለማይፈልግ አንድነቷን እንዲያጸናልን ችግሮቿን ሁሉ እንዲያስወግድልን በጸሎት ሁላችንም ተግተን ወደ እግዚአብሔር እንድንጮህ መንፈሳዊ መልእክቴን በዚው አጋጣሚ አስተላልፋለሁ እንዳለመታደልም ይሁን እንደ መታደል በዚህ በሰሞናችን በብፁነታቸውና በእኔ ተደጋጋሚ ፈተናዎችን እያስተናገድን ነው ጩኸቶችንም እያስተጋባን ነው ሰው ወዶ አይጩህም ሁልጊዜም ቢሆን የደረሱልን ድምፅ ነው ጩኸት ሁልጊዜም ቢሆን ወደ እግዚአብሔር ጩኸን መልስ እናግኝ ለማለት ነው ዛሬም ደግሞ በታላቁ የቤተ ክርስቲያናችን መሰረት በምንለው በክልል ትግራይ በተፈጠረው ያውም ለሰላም ቤተ ክርስቲያን እየደከመች ባለችበት መራራ ሀዘን ተሰምቶናል መራራ ሀዘኑን ደግሞ መልስ የሚሰጠው እግዚአብሔር ስለሆነ ለሁሉም ልብ ሰጥቶ ወደ ማንነታችን ወደ ጥንቱ መልሶ እንዲያስተካክለው ቅዱስ ፈቃዱ ይሁን እላለሁኝ እኔ ብዙ ማለት አልፈልግም ሁለት ነገሮች ላይ ብቻ ትኩረት ሰጥች መናገር እፈልጋለሁ አንደኛ የቤተ ክርስቲያንን አንድነት ለመጠበቅ በሀገር ውስጥም ያላችሁ በውጭም ሀገር ያላችሁ በተለይ ሊቃውንቱ በተለይ ሊቃውንቱ በምትጽፏቸው በምታስተላልፏቸው በምትናገሯቸው በያደባባዩ በምትሰብኩትና ትምህርት በምትሰጡበት ጊዜ ሁሉ አንድነቷን የሚጠብቅ መልእክት ታስተላልፉ ዘንድ በቤተ ክርስቲያኒቷ ስም ለመጠየቅ እገደዳለሁኝ ምክንያቱም ሁላችንም በየሀሳባችን ይሄ ነበር እንዲ ነበር እንዲህ ቢሆን የሚል መከፋፈልን የሚያመጣ ነገር ካለ እጅግ አደገኛ ነው ሰሞኑን ብዙ መልእክቶችን አይተናል መልእክቶቹ የሚገነቡ እንዳሉ ሁሉ አንድነትን የሚያመጡ እንዳሉ ሁሉ በአንጻሩ ደግሞ የሚከፋፍሉ ተስፋ መቁረጥን የሚያሳዩ መልእክቶችን አንብበናል በክርስትና ህይወት ውስጥ ተስፋ መቁረጥ የሚባለው ጨርሶ ቦታ ሊኖረው አይገባም ተስፋ ቢቆርጡ ኑሮ አባቶቻችን ቅዱሳን ሐዋርያት ቤተ ክርስቲያን እዚያ አትደርስም ነበር ቅዱሳ ሐዋርያት ተስፋ ሳይቆርጡ እየተገረፉ እየታሰሩ እየተንገላቱ ካራዊት ጋር እየታገሉ በነገስታቱም በመሳፍንቱም ፊት እየቆሙ ጸዋቶ መከራውን ሁሉ በደስታ ተቀብለው ቤተ ክርስቲያንን አንድ አድርገው በተወሰነ ቦታ የነበረቸዋን ከ12 ወደ 120 ከ120 ወደ 8 ማይበረስ ጢፋኖስ አለምን በሙሉ በክርስትና ህይወት ውስጥ ያሳመኑትና ያጣፈጡት በሙሉ ተስፋ ነው በክርስትና ህይወት ውስጥ ሁልጊዜም ፈተና አለ ፈተናው ከውስጥ ይነሳል ከውጭ ይመጣል ስለዚህ በሙሉ ተስፋ በሙሉ ወኔ እንዴት ቤተ ክርስቲያኒቱን አንድ እናድርጋት የቱ ነው የጎደለ እማን ላይ ነው የጎደለ የጎደለውን እንዴት እንሙላው በሚል ትኩረት በመስጠት ሁላችንም ስለ አንዲት ቅድስት ቤተ ተግተን እንድንሰራ በቤተ ክርስቲያን ስማደራ ማለት እፈልጋለሁ ምክንያቱም አንዳንድ መልእክቶች እንደገና ወደ ባሰ ልዩነት የሚያመሩ ጨርሶ ቤተ ክርስቲያኒቷን የማይመጥኑ አባቶቻችን ያላስተማሩን ነው በሌላ መልኩ ብዙና ብዙ የሚያስተምሩ መልእክቶችን የምታስተላልፉ የምትጽፉ ሊቃውንታላችሁ ከልብና እናመሰግናለን አዎ አንዳንድ ጊዜ ችግር ያለበትንም ሰው ችግር አለብህ ብሎ መጠቆሙ መልካም ነው ከተጠቆሙት ውስጥ በትክክል ልንቀበላቸው የሚገቡ ነጥቦች ትናንትና ቅድስት ኦርቶዶክሳዊ ቤተ ቤተክርስቲያን የኢትዮጵያ ቤተክርስቲያን በግብፅ አባቶች ጥላስር ለዘመናት ስትኖር በቤተክርስቲያኒቷ ውስጥ መለያየት አልነበረም ጸሐፊዎች እንዳሉት በደብተሮች እየተመራች በቄሰ ገበዞች በውጭ ቄሰ ገበዞች በባል አባቶች እየተመራች ቤተ ክርስቲያኒቱ በአንድነት ኖራለች ስራቷን የሸራረፈ የቀናነሰ አልነበረም ሁሉንም ነገር በስርዓት ለማድረግ አባቶቻችን ሲኖዶስን ወደ ቅድስት አገራችን ወደ ኢትዮጵያ ለማምጣት ረጅም ርቀት ተጉዘዋል ብዙ ግብር ገብረዋል የወርቅ ቡችን ላንበለው የዝሆን ብዙና ብዙ አድርገዋል ያንን አድርገው አንዲት ቅድስት ቤተ ክርስቲያን ለእኔና ለእናንተ አስረክበዋል በእኛ ጊዜ ግን እንደተባለው አለማውያን የጠበቋትን ቤተ ገዳማውያንም በአንጻሩ ታላላቅ ገዳማውያን አበው መነኮሳት ተናግረው የሚያሳምኑ ገስጸው የሚያሳፍሩ አባቶች ጠብቀዋት የነበረችዋን ቤተ ክርስቲያን መነኮሳቱ መጠበቅ ተስኗቸዋል እውነት ነው እንቀበለዋለን ስለዚህ እንዲህ አይነቱ ወቀሳ ትምህርት ይሰጣል ጉድለታችንን የእያንዳንዳችንን መናገሩ ትምህርት ሰጪ ነው ግን አንዳንድ ጊዜ ደግሞ የሚሰራውንም የማይሰራውንም ጨፍልቆ መናገሩ ደግሞ ለሚሰራው ተስፋ አስቆራጭ ይሆናል መጀመሪያ ለመናገር አንዳንድ ነገሮችን በመጨፍለቅ ሳይሆን ምን ተባለ እንዴት ነበረ ሂደቱስ ምን ይመስላል የሚለውንም በጥንቃቄ ማየቱ መልካም ነው የእኛ ድርሻ የውጩን እንደ ውጭ ስናስተናግድ የውስጡን ደግሞ እንደ ውስጥ እንድናስተናግድ እንገደዳለን ቅዱስ ሲኖዶስ ለሁለት ተከፈለ ለሶስት ተከፈለ ተዚህ ቀደም ለሁለት ተከፈለ እንደሚባለው ዛሬም እዚህ ተከፈለ እንዳይባል ማዘል ያለብንን አዝለን መሸከም ያለብንን ተሸክመን እሽሩሩ ማለት ያለብንን እሽሩሩ ብለን ችግሩን ይፈታል የምንለውን ሁሉ እያደረግን ነው ወደፊትም እናደርጋለን ይህንን ግንዛቤ ውስጥ ማስገባቱ የሊቃውንቱ ድርሻ ቢሆን መልካም ነው በሌላ መልኮ አንዳንድ ጊዜ ደግሞ የውስጥ ተቆርቋሪዎች በመምሰል እንደው የውስጥ አዛኝ ባበው ብሂል በእናቶች ብሂል አዛይ ቅቢያንጓች የሚባል አነጋገር አለ አዛይ ቅቢያንጓች ለቤተ ክርስቲያኒቱ ጠበቃ ዋስትና በመምሰልም አፍራሽ መልእክት የሚያስተላልፉም ቢቆጠቡ ደስ ይለኛል አሁን መትጋት ያለብን ስለ ቤተ ክርስቲያኒቷ አንድነት ነው ትናንትና ከቤተ ክርስቲያን ስርዓት መውጣትን ያስተማሩ ትናንትና ልዩ ገለልተኛ እያሉ እራሳቸውን በገለልተኝነት ሲመሩ የነበሩ ዛሬ ደግሞ በቤተ ክርስቲያኒቱ ላይ አንድ የምትሆንበትን ነገር ከመናገር ይልቅ የምትፈርስበትን የሰውን ኃጢአት ያውም በማያውቁት ገሌ ነው ተጠያቂ ገሌ ነው እንዲባ የሚል አላስፈላጊ መልክቶችን እየሰማን ነው የሁሉ ቤተ ክርስቲያኒቱን አይጠቅምም የውስጣችንን በውስጥ አድርገን መወቃቀስ ባለብንም መልኩ እየተወቃቀስን አንዲት ቤተ ክርስቲያን ተረክበናል አንዲቷን ቅድስት ቤተ ክርስቲያን ለነገው ትውልድ ለማስተላለፍ ዛሬም አልመሸምና እንሩጥ ነው ችግሮች ልጊዜ አስተማሪዎች አድርገን ልንወስዳቸው ይገባናል እንጂ መፍትሄ የለሾች ብለን ተስፋ በመቁረጥ መከራ የምናይበት ሊኖር አይገባንም ተስፋችን የለመለመ ነው በጸሎት መትጋት እስካለ ድረስ አንድነቱ እስካለ ድረስ መወቃቀሱ እስካለ ድረስ ችግሮች ይፈታሉ ብለን እናምናለን በደረሰው ነገር በሆነው ነገር ሁሉ በጣም እናዝናለን ቅድም ብፁ አባታችን ተናግረውታል እንግዲህ ረሳ አድባራት አክሱም ጽዮን ማለት የቅዱስ ፓትርያርኩም ሀገረ ስብከት ነው በዚያም ላይ መሾም ማለት ቅዱስ ፓትርያርኩን እንቀበላቸዋለን መሪያቸውንን ብሎ ሀገረ ስብከታቸው ላይ ደግሞ እሳቸው የሌሉበትን ሹመት መፈጸም ሹመት ተስከተባለ ድረስ ነውርም ነው ግፍም ነው ከቤተ ክርስቲያን ታሪክ ማንጻር ለምንም ለምን የማይጠቅም መሆኑን እናስባለን ስለዚህ በዚህ አይነት መልኩ ሊቃውንቱ አንዲት ቤተ ክርስቲያን ለማድረግ ጉድለታችንን እየሞላን የራቀውን እያቀረብን ያጠፋውን በውስጥ መስመራችን እየገሰጽን ልዩነትን በማጥፋት ለአንድነት እንድንቆም ደግሜ ደጋግሜ በቅድስት ቤተ ክርስቲያን ስም መልእክቴን አስተላልፋለሁ ሌላው አባቶቻችን ናቶቻችን ወንድሞቻችን እህቶቻችን ለቅድስት ቤተ ክርስቲያን በሙሉ ልባችሁ ራሳችሁን መስዋይት አድርጋችሁ የምትሰጡ እየሰጣችሁ ያላችሁ ሁልጊዜም ቢሆን መሬት ላይ ወድቃችሁ እግዚአብሔርን የምትለምኑ አባቶቻችን ናቶቻችን ሁልጊዜ የምታነው ውህቶቻችን አላችሁና በዚሁ በተቀደሰ መንፈስ ማንም ማን አይምሯችሁን ሳይበርዘው ማንም ማን አይምሯችሁን በክፉ መንፈስ ሳይበክለው ለአንዲት ቅድስት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ተግተን መቆምና ትምህርት ሰጪ መሆን ሁልጊዜም ቢሆን ጉድለት እንዳይኖረው በምላት በእግዚአብሔር ስም መልእክቴን አስተላልፋለሁ በእርቱ ጠንክሩ ቤተ ክርስቲያን አንዲት ናት ተስፋት ትቁረጡ ሁሉም ልክና መልክ ይኖረዋል ዛሬ ነው እየሆነ ያለ ነው ነገ ደግሞ እግዚአብሔር የሚያደርገውን አናውቀውም ትናንትና በተለያዩ ዘመናት ቤተ ብዙ ግፍ ተፈጽሞባታል መልሳ ራሷን ችላ አግኝተናታል ዛሬ ደግሞ ግፍ ቢፈጸምባትም ያውም በውስጥ በእኛው በጳጳሳቱ በመነኮሳቱ ሹመቱ በሚመኙ መነኮሳት እንደ ልባችንን ከዚህ በላይ ማናዛዥ ናዛዥ አለን በሚሉ ሊቃነ የሚደረገው ግፍና በደል ሊያሳዝናችሁ ይችላል አዎ ያሳዝናል ሁላችንንም ስለዚህ በትጋትና በንቃት ወደ እግዚአብሔር ጸልዩ የእናት ቅዱስ ቤተ ክርስቲያናችሁን ድምፅ ሁልጊዜም ስሙ በጎድንዮች ተቆርቋሪ አዛኝ እየመሰሉ አላስፈላጊ መልእክቶችን የሚያስተላልፉትን ማደናገሪያ አንዱ የቤት ሌላው የውጭ አንዱ ደጋፊ ሌላው ነቃፊ እየሆነ ያለውን ሁሉ ትታችሁ ከአንዲት ቅድስት ቤተ ክርስቲያን የሚመነጨውን መልእክት መስማት እስከተቻለ ድረስ ቤተ ክርስቲያኒቱን እናሻግራለን ብለን እናምናለንና በዚሁ እንድትረጋጉ በቤተ ክርስቲያን ስማደር የመጨረሻው ብፅሐን በውሊቃነ ጳጳሳት የቅዱስ ሲኖዶ ስብሰባ ጥሪ ሲደረግ አለመገኘት ማለት ምን ማለት ነው ከዚህ በላይስ ቤተ ክርስቲያኒቱ ምን አይነት ፈተና ይድረስባት ብዙ ብፅዋን አባቶች በየ ምክንያቱ የማትገኙ አላችሁ ወቀሳውም ከሰሳውም የምታነቡት ከሆነ መልካም ነው ግን የምታነቡት አልመሰለኝም ካነበባችሁት ላለመወቀስም ላለመከሰስም ወደ ቦታው ተገኝታችሁ ሀሳብን መስጠት ተገቢ ነው አልፎ ጠርፎም በዚህ ሁለት ቀን ካየሁት መግለጫ የሰጡም አሉ ከአባቶች ውስጥ የለንበትም አይነት ነገር እንዳይደገም የሚል ነገር የቅዱስ ሲኖዶስን ውሳኔ እንዲህ አይነቱ የትም አያደርስም ከተጠያቂነትም ነፃ አያደርግም ያስወቅሳል ያስከስሳል ስለዚህ እዚያው መንበሩ ላይ ተገኝቶ በቅዱስ ሲኖዶስ ቦታ ላይ ተገይቶ ሀሳብን መስጠት መከራከር ማመን ማሳመን የተሻለውን ለቤተ ክርስቲያን አንድነት የሚጠቅመውን ማድረግ እንጂ ተደብቆ በየቦታው ሆኖ እኔ የለሁበትም እነገሌ ናቸው እያሉ ጭራሽ ለቤተ ክርስቲያን ጥብቅና የቆሙትን ሁሉ እየጨፈለቁ የቤተ ክርስቲያኒቱን አንድነት ማዛባት በታሪክ ተወቃሽ ያደርጋልና ቅድም ብፁነታቸው እንደተነገሩት እስከ ሐምሌ 25 ቀን ድረስ ሁላችሁም ብፅን አበው ሊቃነ ምክንያት ሳይፈጠር በደረሰው ፈተና ላይ አብረን ተወያይተን አብረን መክረን መፍትሄው ምንድን ነው ምን እናድርግ ምን ይሻላል ባለፈው እንዲሆነ ዛሬም እንዲሆነ ነገስ ደግሞ እንዲህ አይነት ነገር በሌላ ቦታ ላለመፈጠሩ ምንድን ነው ዋስትን ነው ስለዚህ ለአንዴና ለመጨረሻ የቤተ ክርስቲያን ህልውና እንዴት ይጠበቅ እንዴት እናስጠብቅ የዚህ ታሪክ ባለቤቶች ወደርንም ጠላንም በአሁኑ ደረጃ ያለን የቅዱስ ሲኖዶስ አባላት ነን ብላችሁ እንድትገኙ አደራ እንላለን ይህን አታደርጉ ብጽዋ ጳጳሳት ካላችሁ እዚህ ያለነው ኃላፊነታችንን ለመወጣት ጠባቂ የሌላት ቤተ ክርስቲያን እና መይመናን ሆይ ቤተ ጠብቆ ብለን መልእክት እንድናስተላልፍ እንገደዳለን ምክንያቱም ሰሞነኞች ነን ልናደርገው የሚገባንን ደረጃ በደረጃ እያደረግን መተናል ሁሉን ነገር በጸጋ እየተቀበል ከዚህ በኋላ ከሆነ ግን ጠባቂ ከሌላት ቤተ ክርስቲያኒቷ ሁሉም የውስጡም ሀሜተኛ የውጩም ሀሜተኛ የውስጡም ወቃሽ የውጩም ወቃሽ ያውም ደግሞ በማያውቀው ከሆነ መመናን ቤተ ጠብቁ እንድንል እንገደዳለን እዚያ ደረጃ ከመድረሳችን በፊት ሁላችሁም የሚመለከታቸው የቅዱስ ሲኖዶስ አባላት ከቦታው ተገይታችሁ ምከሩ ዝከሩ ይችን ቤተ እናሻግራት ግዴታችን ነው ከዚህ ውጭ ሁላችሁም መይመናን ደግሜ ነው የምናገረው የአንዲት ቅድስት ቤተ ክርስቲያን መልእክት አዳምጡ አሁን እንደ ፖለቲካ ሃይማኖት እየተመነዘረ እንደ ፖለቲካ ሃይማኖት እየተተነተነ የሌለ ፈጠራም እየተደረሰ የትኛውን እንስማ ማንን እንከተል የቱ ነው እውነቱ የሚል መይመናንን የሚያደናግር ብዙ ነገር እየተፈጠረ ነውና አትደናገሩ የማታ ማታ እውነት ይረታ ነው አትጠራጠሩ እውነትን በእውነት ይዘን እንሸጋገራለን እውነቱ የሚሆነው ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን ፈተናው አለ በፈተና መጽናት ከኛ ይጠበቃል በብዙ መከራ የእግዚአብሔርን መንግስት እንወርስ ዘንድ ተጽፏል አዲስ ነገር አይደለም አልጋ ባልጋ የሆነ መንገድ ሁላችንም በክብር ፈተናውን እየተቀበል እንሂድ እኛ ያለፍንባቸውን ነገሮች አንዳንዶችን ጠቆመ ስናደርግም ሌላ ምንዛሬ ሌላ ትርጉም የሚሰጡትን በእያንዳንዱ ማብራሪያ ካስፈለገው ወደፊት ማብራሪያ ማንሰጥበት አንድም መንገድ የለም ግን በዚው አጋጣሚ ልለው የምፈልገው በዚው አጋጣሚ ሃይማኖትን ከፖለቲካ ፖለቲካን ከሃይማኖት እያሰባጠሩ በዚያው በእነሱ መንገድ እንድንሄድ የሚጋብዙን ሰዎች በሱ መልኩ አታገኙንም ሃይማኖትን እንደ ሃይማኖት ብቻ ይዘን እንጓዛለን ባለፖለቲካው ፖለቲካውን ይዞ ይራምድ በራሱ መንገድ ይሂድ ብዙ ፈተና እየተቀበልን ያለ ነው እኛ ሁለቱን አጣጥመን እንድንሄድ የሚፈልጉ ሰዎች አሉ እሱ ላይ እኛ የለንም የምንመራው ቤተክርስቲያንን ነው የምንመራው ቤተክርስቲያንን እስከሆነ ድረስ የሃይማኖቱን ስራ እንሰራለን ሀገርን እግዚአብሔር እንዲጠብቅ እንጸለያለን ሀገርን እንደ ሀገር በምንወድበት መልኩ እንወዳለን እናከብራለን ከዚያ ውጭ ግን ሃይማኖትን ከፖለቲካ ፖለቲካን ከሃይማኖት አመሰጣጥረን አንድ ላይ አድርገን አዋህደን በዚሁ አጋጣሚ ይህንን እናድርግ የሚለውን ባለማድረጋችን ብዙ ፈተናዎችም እየተቀበልን ነውና ለእኛ ጸጋችን ነው ክብራችን ነው የሚያሰቅቀን ነገር የለም ግን ቤተ ክርስቲያኒቷን ለማሻገር ሃይማኖቱን እንደ ሃይማኖት ለብቻው ይዘነው እንራመድ ፖለቲካውን ደግሞ እንደ ፖለቲካ የዚሁ ባለሙሎች ስላሉ በዚያ መልኩ ይሄዱበት መልእክታችን ነው እግዚአብሔር ስጥልን እግዚአብሔር ያክብርልን E aí